እንኳን ወደ ጨበራ ጮርጮራ ብሔራዊ ፓርክ በሰላም መጣችሁ። ምድረገነት በደቡብ ምዕራብ ኢትዮጵያ የሚገኘው ጨበራ ጮርጮራ ብሔራዊ ፓርክ ነው። ጨበራ ጮርጮራ ስፋቱ 11500 ሄክታር ወይም የአዲስ አበባን 2 እጥፍ በላይ ነው። ፓርኩ ከ37 በላይ የሚሆኑ የተለያዩ አራዊቶችን ይዟል። ከነዚህም ውስጥ ዝሆን፣ ጎሽ፣ ጉማሬ፣ አንበሳ፣ ነብር፣ ዘንዶ፣ እባብ፣ ደፈርሻና የመሳሰሉት ለሰው ልጅ ባዕድ የሆኑ አራዊቶችን አቅፎ ይዟል። በዚህ ጥቅጥቅ ያለ ደን ውስጥ ሰው ሆኖ ለመኖር ምን ያህል ከባድ እንደሆነ ለመገመት አያዳግትም። ለመኖር አይደለም፣ አንድ ምሽት ለማደር ምን ያህል ከባድ እንደሆነ መገመት አይከብድም። እናም 9 ከአዲስ አበባ የመጡ ሰዎች በ3 ቡድን ከፍለን እዚህ ፓርክ ውስጥ ልንጥላቸው ነው። ይወጡት ይሆን? ትግስት ኃይሉ ወይም እግቱ ባላለሁኝ በሙዚቃ ስራ ዘርፍ ውስጥ ነው ያለሁት። ሚካኤል ክሮው ባላለሁ ሞዴሊንግ፣ አክቲንግ፣ ማስታወቂያ ስራዎች እና የግል ስራዎች ሰራለሁ። ስሜ ዳግማዊ ብርሃኑ ባላለሁ በሄሌፍ ኮፊ ኢምፖርት ኤንድ ኤክስፖርት የኢንተርናሽናል ቢዝነስ አናሊስት እና ኢምፖርት ማናጀር ነኝ። ተዋናይ ሰይፈ ሚካኤል ተስፋ ይባላለሁ የፊልም ደራሲ እና ዳይሬክተር። በስልፍ ጊዜ ደግሞ የታቱ ቤት አለኝ። ሩት ሙልጌታ ይባላለሁ ስፖርት ትሬነር ነኝ፣ የመንታ ልጆች እናት ነኝ። ስፖርት በጣም ነው የምወደው፣ ላይፍ ስታይሌ ነው ስፖርት። ሰሚር መጅዲ ይባላለሁ። ከረንትሊ እየሰራ ያለሁት የተለያዩ ቨርቹዋል ስራዎችን ሪሞትሊ ነው የምሰራው። የተለያዩ ድርጅቶች አፕወርክስ ላይ የተለያዩ ሪሞት ስራዎችን እሰራለሁ። ስሜ ህይወት ዮሐንስ ይባላል። ተዋናይት ነኝ፣ እንዲሁም ደግሞ በግል የምሰራቸው አንዳንድ ስራዎች አሉ። አሸናፊ አሰፋ እባላለሁ። የጸጉር ስራ ባለሙያ ነኝ። በዚህ ስራ ከ10 ዓመት በላይ ቆይቻለሁኝ። ባለትዳር እና የሶስት ልጆች አባት ነኝ። አስቻለው ደምስ ብሩ ባላለሁኝ በሙሉ ስሜ። ፊልም ሰራለሁኝ፣ ተውናለሁኝም ደሞ ጽፋለሁ፣ ዳይሬክት አረጋለሁ። ሶስቱ ቡድን መሪዎች ተመርጧሉ። ስትሄዱ አይናችሁ ይታሰራል፣ መንገዱን ማየት አትችሉም። ፈለገ የሳት የምታወጡበት ነገር ይኖራል። አጋጣሚ ዝናብ ከዘነበ የዝናብ ልብስም አለ።
መደበኛ ጥበቃዎች አሉ። አጋጣሚ ሆኖ በቃ ከዛ ተርፎ በቃ የሚደርሰው አደጋ ካለ ያው አክሞት ማርም ከእንጨት እንዴት እንደመጣ ቆጭኖም ከጫካ ቆጭኖም ባለው እንዴት ተቆፍሮ እንደምበላ ከዚህ በፊት ያው ተብለው ተሰይመዋል። ጎሽ በተፈጥሮ እድሜው ሲገፋ ብቸኝነትን የሚያዘወትር እንስሳ ነው። ዝሆን በበኩሉ በጣም ቤተሰባዊ የሆነ እርስ በርስ የሚጠባበቅ እንስሳ ነው። ጉማሬ ደግሞ በሆዳምነቱ ይታወቃል። በቃ ከዚህ በኋላ በተረፈ እግዚአብሔር ይርዳችሁ፣ በሰላም እግዚአብሔር ያውጣችሁ። ያዩ ቦታው ማመጣው የሚያምረው ቦታው ሻው እንዴ ነው። ከዚህ ጋር ነን መናገኘው ቦታው የልጉማሩን አየ አይሹ ሲወጣ አሁንኛ ጉማሬ ከሆነ እነሱን የውሃ ቦታ ጉማሬ ያለበ ቦታ እኛን የዝሆን ቦታ ምናምን የሚያደርሱ መስሎኝ ነበር። ስንሄድ የሰያሚያችንን በአካል አገኘነው። በጣም ነው የሚያስደነግጠው። ኮሃላ ምን እንዳለ እንግዲህ በምን መሳል ትችላለህ? ነው እዚህ ሳውስ ቲፕ ላይ ያለ ነው። ከዚህኛው ይሄንን ድሩ ተከተለ ነው ዘም ነው ስልክ ይኖራ ኮምፓስ እናውጣና በዚያን ላይ እናርክ ትሩነር ማወቀቻለን። እዚህ ልጅ ማውቀለብን እንጀምር። ጨርሶ ዕውቀት የለኝም የካርታ እናንን ይሄ ኮምፓስ የሚባል ነገር ስልኬ ላይ እንኳን አልነበረኝም። እንኳን እንደዚህ ጫካ ላይ ተጥዬ ሊሄድበት ልጠቀመው ቀርቶ ነው ማለት እንዴ ተገልብጡም ሊሆን ይችላል። ከተገለበጠ ማጽፋ ይነበብ ማይታ ስፔሊንግ አውቁን ስንዴ ያደረጉት ዩ አር ስማርት። በዚህ ኒድ መጀመሪያ ወይስ በዚህ ኒድ እናንተ ትቀልጃ ያለሽ እንዴ? በዚህ ኒድ አትቀራለ አረ እና ታውኑ እየሸሸን እንዴ ወሬ ነው የምትለው? ቆያ ተጣጣ ተቀራለን ወጣን በለና ዳገት ላይ ኔትወርክ እንፈልግና እየብራለን ማፑ ከዛ በሱ እንሄዳለን። ታሪያ ዝሩን ቀረው እንዴ? አንደኛ እንዴ ምርቃል መስለኝም ነበር ምክንያቱም ላይክ 10 ምናምን ኪሎ ሜትር ርቀት ያለው ጫካ ውስጥ ተጣላለው ብያል አሰብኩም ነበር። እነሱ የሰጡን ማፕ ይሄ ነው ገባ? ስለዚህ ምን ፈልገው ቦታ ደግሞ ይሄ ነው። በቃኛ ተከለኛው ፈልገም ማግኔት ነው በቃ ያለብን። ወዴት ነው ምን ይደው አሁን መሳየኝ? ወደ እዚህ ጋር አየሽው? ወደ ኖርዝ ነው መሳየኝ ገባ? ኖርዝ ደግሞ ወደዚህ ኖርዝ ደግሞ አይደለም። ይሄው እዚህ ጋር ያሳያችሁ አይደል እንዴ? ወዴት? ይሄው ኖርዝ ወደዚህ ማን ላይ ሆነ? አሁን ኖርዝ ምናምን ስትራሱ ግራ ነው የሚያጋባው። ያሳያችሁ ነው እኮ ፍርግጠኝነት በዛ ጋር ነው የምንሄደው። ፍርግጠኝነት በዚህ ጋር ነው የምንሄደው። ያ እሺ ብቻ ከዚህ ጋር ግን አይናችን የሚገልጥ ቦታ ነው አይደል? እንዴ አንዴ ሻር እንዴ አይናችን የሚገልጥ ቦታ
ማለት ተከለለ። አዎ ነይ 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 እህማይ ሳልፍ ቆነ በቃ ነው ነይ የዞ ነገር ላሳይሽ ፋክሽ ነይ ምን ያክለ አየሽ ቁርጹን ይሄ ገጀራ ስፋታ ያክለም አንተ የሆነቴ የዞ ነገር ነው አይገርምም ለዞን አይቻላ ከስካውን ድረስ እንግዲህ ይሄ ግን ይመስላል ይሄ ምድር አይሽ እስከናው ድረስ ነው ነው ይሄኛው ይመስላል ይሄ ምድር ይሄ ይወለ አይደለም ይሄ ሲጠጥቶ እዛ ጋር ረገጠ እዚ ጋር መጣ እዚ መጣ ይሄ ደውል ተሻሻራ ነው የሚመስለው ዋናው ፖይንት ምናገኛት እቺን ዛፍ ግዛችን መጠቀም አለበት በቻል ነው መጠን ውጭ ማደር የለብን አራው ልክነ ልክነ በሱን ስማማል እሺ አሁን በዚህ ጋር እስከደናል ወይኛ አሁን ይወለን ይሄድ ነው ፈልጎ ወደፊት ነው ነ ነ ኦሬዲ 7 ሰዓት ሆኗል ያስከደል ነ እሺ በጣም አትራቁኝ እሺ እዛ ጋር ምርኩዝ ይታየኛል ህዊ ዱላ አስፈልግሽ ዋው ይሄ ታካው ይሄኛው ዱላ ቻሪ ዛፍ ተመስላል ቆይ መጣ ጀግና ይያል እዩ መጣውና ይበቃናል ይበቃናል ይሄ ይበቃናል በቃ በቃ ሌላ ትምጣ አረ እንሂድ ዋናውን ቅጣልን ፈልግ ተው አክቲ ጋፎቹ የሚያይሻቸው በጣም ደራሚ ናቸው ይሰማቸዋል ግን አይቻ ነኝ የኔ ድምጽ ምን ድምጽ አይሰማል አረ ለው ዝላ ተው ያዩ በልና ንጂ አይ አይ ቆየላችሁ እንትን እነዚህ ስካውቶቹ የሚበሉት እንደዚህ ከዛፍ ላይ ያወርዱ ስለዚህ ማውረድ አለ እንዴ አረ ገና ይኖርት ትሉኝ ነው እንዴ አረ በእግዚአብሔር ነው ግዜ አለ እንዴ አረ ግዜ ይለንም በእናታችሁ ምን ሆናችሁ አረ ይሄ ቀላል ና አረ እሺ ይለ እሱ እንደወጣ ፈልጌ ነበር እኔ ዘጋር ወጣ አላሉኝም እኔ አኛ አስበው እኔ ሽኮኮ አድርጌ እሱን ሳውቀው እሳት ማቀጣጠር ሌላ ስራ አይደል እዚህ ጋር መወጣጫው አለ አረ እኔ ወርሶን አላልኩም ጋይስ ግዜ ይለንም በእናታችሁ መሞከር ነው ከንካለን እንተዋለን እንደም ቢኖር አስበው እባብ ቢኖር አንተ በእናትህ እንደዚህ አይነት ወሬ አታውራ ማርያምን እንጣላለን ነስጂ ነ አይዞራ ይዤ ነ አሁን አይኖርም ወይስ እንደዚህ ለመራመድ ቀስ ይያል መሄድ ያለብን ቦታ ላይ የፈጠነ ጎሽ ቢመጣ ለውነት ወይ ወይኔ ባይ ወደ በእናት እንደምታወቅ ፈቅደሽ ቀስ ብለህ ባይ ለውነት አይደለም እርጆን ከደረሰ ህፃኗን አቀፈያት ነው የምትኘው ይገል ቀስ በሉ ተብሎ አስጪ በጣም ነበር ያስቸገረኝ ሰው የውነት እኔ ተናደድኩ ቀስ በልዩ ጆክ ብሎ ነው የሚያወሩና ቀስ ማለት አትችል ዞን እዚህ ጋር አለ ተብሎ አልደምጻቸው ከምስ ምን ያህል ድምጽ ነው የሚሰማው ዞን መጣ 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 ማራልን ለሳት ነው አርግበት አዙሯ ነው በዚህ ግሻ ለጣፋ አንደኛ ናይስ እንዴ እንዴ ወገን ለጣፋ ነው ለጣፋ እዚህ ላስቀምጠውና እናንተ ታቀብሉኛላችሁ ስለዚህ ኑ ቀስበል አንደኛ ያዝ አለው አፋንዴ ነው አለ እንዳትወርቅ እንዳትወርቅ ጀግና ናይስ ደርሳል በቃ ስማ አሁን ይኸው በቀኝ በኩል እጅን ዝም ብለህ ስትዘረጋው አሉ እሱ ጋር ናቸው ቆይ እስኪ ቆይና በቃ ይሄዱ ነው ይሉ አረ እንዳይመጡ ጭሱን በደምብ ትንበላለህ እናንተ ለመብላት ተዘጋጁ አረ ተዘጋጅተናል አረ ወጡ ንቦቹ አረ ያው የነገርኩ በእናተ እንዴ ይያሉ በእግዚአብሔር በእናተ አረ እንጣልጣን አኩሽ እንዴ ዳውን በእናተ ሳይ ሙሉ በእናተ ናና ለተከተሉኝ ቱሉ በቃ ማሩን እንቶ ኒድ ታይም የለንም ና ያልኳችሁ እንሞክር ብለውኝ ልክ ሳይሳካልን ሲቀር በጣም ነው የተበሳጨሁት በቃ ወይ ማራል በላን ወይ በቃ ታይማችን ዌስት አርገን እና ዛጋ ትንሽ እየተጨቃጨቅን ነበር እኔ ግን ደከመኝ እኔ ልሸከምሽ እንዴ? አዎ። በእውነት? ነይ እሺ። ነይ። አንተ እንያዝልህ። ነው። ድሮስ?
ፈልገሻል? አትበሉም ሲባል እውነት አልመሰለኝ። እውነት በልተን ምናምን እንሰራው ነበር የመሰለኝ። ከጫካው ስፋት አንጻር የደከመኝ እንድካም ለመግራቸው ጎሾቹ ናቸው። ቲም ጎሽ ከጎሽ ጋር ስንገጣጠም ማለት ነው። ኢማጂን ኦ ማይ ጋድ ጎሽ አንተ አይመጥ ወደዚህ ነው የምር ለወተድን ያቸው እስ ሂጂ ሂጂ አረ ደስ ሲል ኮምፓስ ሽናም ጁና አንድ ፎቶውን እስኪና አስተ ነይ ዋትንሽ ንቅመስ ሻና ተማሻረል ቆይ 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 አያችሁ እዛ ጋ ወይኔ ያገር ጎሽ ምናምን አለ ጎሽ ያው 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 በእናትሽ ብዛታቸው ደሞ አሁን አጥገባቸው በእንዲ ያባረሩና ያባረራሉ አልኩ ተበቃዎች ይዋጋሉ ይዋጋሉ ካንካናቸው ማም ይውቁ አይደለም በቃ አውሪያው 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 ባሪ ነው ያላቸው የጫካ አይደሉም ታንኮልኛ ካሉንኩ ካይዋቁ እሱ ነው ስማ ጠጋ ብሎ እጂ እኮ ንዝ ብለን እንማርካንች አብላት ለፍንጂ ምንድነው እሱ ምትገነጣጠለው አረና አሳልፈን ይሄድሽ በብላት ያለፋልን በደንብ ሳልመነጥር ነው ማልፋው ቄ እና እሱ የተሸከመው ሻንጣ ስለነበር በደንብ ሳልመነጥራው ቄ ነካነካ አርጌ ሳልፍ እሱን እንደማያሳልፈው አቃለሁ እኔ ሾልኬ ነው ያለፍኩ ልክ ሊያልፍ እንደኔ ሹልክ ሊል ብሎ ሲይዘው ያዘው እንዳለ ሀረጉ ጥልፍልፍ አርጎ ሊሲነቀነቀው ከዛ ሲነቀነቀው ከርቀን ዛፎቹ እንዲ ይላሉ እኔ አልፍ ያለው ጁ ከዛ ተመልሼ አይዋለው እሱ ነው ዝሆን ሊመጣ ሲል ዛፎች ሲንቀሳቀሷል እንደዛ ነው ይመስል እሺ ቆረጣ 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 አልፍኩኝ አይደል እንዴ ቆረጣ አንተም አልፍ ከኔ አላልፍም እሺ ና ና ቆረጣ ና ተጋበልሽ ኑ በቃ ቦርሴን ያዘው ቆይ እዚህ ጋር ይዟል አላቂ አላቂ ውሃ አንዴ ቮካል ልስራ በውሃ ግን አንዳንድ ጉንጭ እንድጋ ያረ ይበቃሻል ትግሞጣ ሞጣል እንደንደረም ተቀበላት እንዴ ለምንድን ነው እንደዚህ የምትሆነው ከዚህ ብዙ መንገድ እኮ ይቀረናል ገና እኮ ይቀረናል ግን በቃ ታዲያ የጣማኝን ያክል ነው ከሰል ተጣለ የመጀመሪያ ዙራ እንዴ ማለት አልከባኝ አረጋግዩ ይኮን እኮ አረጋጋዋለሁ ግን ማለት የጣማኝን ያክል ነው መጠጣት ያለብኝ ሰኛ ሞዳለና ለራስ ይቀምሱ አያሳንሱ ይባል ተማሽ ይመረጋግዩ እንደዛ ገና ካሁን ማለት እዚህ መነጋገር እንዳንጀምር ሳፍ የለም ከዚህ በኋላ ትጄ ነኝ ማይኮ እኛ እንዴት እንደምንሄድ ነው ግዴ ይገባኝ ስኬቤት በቃ ሰፈር ያለው ነው ይሄ ማ ይሄ ዛፍማ ከናም በማፕ ሲባል ጨንቆይ ነበር እንዴት ነው ምናነበው ቢይ ማንንም ያነበው እንዴ ቢይ እንዲስ በጣም ይቀያየራልና በቃ ጣፋን ቢይ ነበር በብዛትም ጣፍተናል አልገባንም ነበር ማፕ ከዛልክ ኑርዝ ላይ አረ ጉንዳ በየስ ግታም ደ ማርያም ነ አው ማርያም ነ ላይ ያ ነው በዚህ ጋር ነው በዚህ ጋር አው ታበታና ሌላ የለ በዛ በዛ ነው አርቦኛል ወይን እንብላ ካፌ ላይ ነው ሰርሽው ልክ ልልስል በጣም ነው ራበኝ ማለት ምን ማለት ነው ያለንን ታቃታላችሁ አይደል በጣም ትንሽ ነው እና ከሞትም በኋላ ወይ ነገር ኮን ገና ሰራን በራብን ሞት እንዴ ገና ስንሳታችን አሁን ከበላን ውሃውንም ከተጣን ምን ልንሆን ነው በኋላ ልናደርነናል አሁን በልተን ጠጥተን መንቀሳቀስ እንችላለን ልናድርም እንችላለን የኔ ሐሳብ ደግሞ እዛው ተቀምጣን በዙን ከሰራን በኋላ ይደክመናል ይገባናል እሱን በልተን ቤተሰርተን ገና ለሊቱ ምን ልንሆን ነው አንተኛም እኮ አረ ገና ቤቱ ጋር ማል በላ ምን ያለ ነገር አቅምሰኝ ግን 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 ምን እንደምን የሚያስብ አይደለም እንዴ ትንሽውን ነገር አቅምሱኝ እንዴ አታይዛ ቤት ነገር ሳናገኛን ቀር በቃ አይ ቲንክ ማለት በፊት የሆኑ ሰዎች እዚህ ጋር ካምፕ አድርገው ነበር ለምን እንደዛ አልክ እንዴ ታይሻል ዘጋን ተኖራስ ይሄ እንደ አንሶላ ነገር እየተቀመጡ እንደ ፍራሽ አዎ ያው ትራሱ ለዛጋለ ያቺ ደግሞ እንትኗ አንጨቷ እንደ ትራስ ነገር ከዛ እዚህ ታኝተው ኦፍ ኮርስ
ሌላ ምን አማራጭ አለ? ግደለኝ። እ? ተተኛታለሽ? አሜ ፔንሲዮን። አሳይሃለሁ። አሳይሃለሁ። ዋው! ጎበዝ ጎበዝ። የኛ ልጅታ በርታ እንዳትረታ። ወደ ቃሉ ደሞ እሺ። ዋው ዋው ዋው! ያግራሽ ነው። አ ዋው! ኤስ! አትከርታሽ በዛው እይሽ ነው። እስኪ እዩ። አይታየው። አሉ እንትሮቹ። ስማይ ዞኑ ይታያል? ዞኑ ይታያል? አይ አላቆ ያረጋግኩ። አረ እንዴ ስማ ምን ይታያል? በኢየሱስ ስም ይወደቅ። ቀደም ብሎ መንገዴ መጥራክ የመንጠልጠል የመዝለል ላይክ ትሪት የማሳየት ፓርቲ ተወጣው አንተ ነህ። የምን ጮሃለ? ምግብ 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 ምንም አይታየም። ምግብ አለ? ትንሽ ከፍ በል አሪፍ ነበር። እሺ ሰንጠልጠላ በላኛው አንደንደል ጋይ ጋይ ሰው አራሴ ወልቃለሁ ይጣጣ ብለኛ ሀ ስማኝ አሹ ምግብ አለ አራ ተው በጋም ለክብረት ብረት እንዴ እባብ ነው እንዴ እባብ ነው እንዴ ሀ የምርከለ ስር አተ ምን ሆነ ነው በእናት እንጂ ምንም አይመጪኝ ነገር ነው ምን አይነት ፈሪ ከፈሪ ሰው ጋር ነው ተመለሰ ልቤ ነው የመጣው እግዚአብሔር አብረን እንዳሮት ትሆናለህ እንዴ እኔ ምን ልና አላስደነግጣችሁ ብዬ ልቤ ነው ተንቀጠቀጥኩኝ ለውን ከመስገን ውሃ የምንጠጣበት ነገር የለም። እስኪ ትንሽ እንጠጣ ውሃ። አረ እኔ ይህን አለም ይሄ በጣም ሞቋል። በእውነት እስቲ ምንጫ በዛኛው ሳይል ነው የሚለው ማፑ ቤት በምንድ ይባለው የሆነ መንገድ ላይ የነምቅል እውነት ደክምኝ ከመንገዱ በዛኛው ሳይል ዝም ብለህ ትንሽ ቅበስ። እስካሁን ባዶ ወዳችን ስለመታ በስማ ደቀቀ ደግሞ ብስኩቱ ራሱ አረባት እውነት ቢጫ ኮስት ማይ ጋድ ታገኝተ ነው ወይኔ ምግብ አይ ምግብ ቁጥበን እንጠቀብሽ እንሽ እንሽ ከበላን በኋላ እንይለን የሆነ ድምፅ አለ ምንድን ነው ያምሻለ አረበ እግዚአብሔር አንተ እንዴ ነህ ደነገጥከኝ ጭራሽ እየሄድክ ነው ቼክ አድርጌ ነው መጣ ይሄ ነው መጀመሪያ አትልፋላ ሳይህና ለምን ድርቅትላለህ አንተ ሁሉን አውርደውስ ቢሆንስ ፈተና ሊሆን ይችላል እኮ ጠጋ ብለን አይተነው እንትንላለን ካልሆነ እኮ በቃ ይቀራል የምሩ ዛፉ የፎቶ የተላከልን ቅሎች አሉት እላዩ ላይ ማለት ነው ቅሎቹን አውርዶት ቢሆን አለ ላይክ ቻሌንጅ ከሆነ ላይክ ለሁሉም ቲም የዛ ሰዓት ላይ ማመን አቃተኝ ኦኬ ያሰብኩት አይነት ሰው አይደለም ማለት ነው ያለው ወዲያው ማለት ነው በቃ አይ ሰማ ማይክ ለምን ሎጂካል አልሆነም እዚህ ጋር ፈተና ይችላል ለምን ነው ማሰሙኝ ለምን ሎጂካል አልሆነም እናንተ ይሩ ጋጁ አንተ ሄጃለሁ ያማል እንዴ ሚኪ ለምን ሳታባክናለ ሚኪ ሚኪ ጣለኩ ምን አየ የወደቀ ግል ወይ ሽልማቱ እዛ ጋር ያለው ፕሊስ ተመለስ በእናትህ ሳታና ባክን ፕሊስ ሚኪ በእናትህ ምንድን ነው ብለህ ድንገት የሆነ ነገር እንዳጋጠመው ቼክ እንዳልኩኝ እንጂ ስለዚህ ሃይቁ ሪቨርስ ሌክስ ሰማይ ብዙ ይርቃል ከዚህ ካላሪ ተቀመጠውና ሪቨሮቹና ሮዶቹ ሮዱ ለሆነ ጥቁር ነገር ነው ከዩ
ኦኬ ስለዚህ ሃይቁ ቅርባችን ነው ማለት ነው አዎ በዛኛው ሳይ ስለዚህ ቅርብ እንኳን አይደለም ግን በዛኛው ሳይ ነው በቃ አንዲስ ነይ ነይ አራዳ አዞኒ ነው እዚህ ቲም ያለ መስባበር ኮበስ ሰይ ሰይ አራንቱን ይቆረጣል እንዴ አቺ ምን ነው ምን ነው ምን ነው ያማታል ምን ሆነሽ ነው እንዴ አ አዞሬ ጻይ እስቲ ወሃምጣ ኦስቲ አረ አቆሽ ቢርና አይደለም ቦነት ቦነት በጣም ያዘው ይጥላለኝ ነይ ነይ ተንሽ እና ዝም ብዬ ነው ወደኩት እሺ ውሃ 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 እንዴ አሁን ዝም ብዬ ነው ወድቆ እንደዚህ ምን እናድርግ ታዲያ አረ በእናታችሁ ዝም ብለ ወደኩት አረ አልሰጣችሁም እንሂድ በእናታችሁ እንትናበሉ ነው ያማል እንንተ ዲላንት ያማቸው አይደል ይምር ይያዞረኝ ነው ከዚህ በኋላ ነው አማታር እንዴ ተስማማና አርዲ ዋው እንድንቆጥ አማታ አማት ነው ደቀቸው ምንም አትሆንም እሺ በለኝ ጥላላይ ኒድና እናርፋለን አኮ ትንሽ ተጣጣ ያ ይቅርባት ምንም አይሰ የባሰ ነው እንትን የሚላ ጥማትን የሚከሰከስባት ነይ እሺ በኝ ነይ ነይ በቃ ተከራከሪ መለየት ስለሌለብን ነው የመጣ ነው ሲጀመር ለታሳብደን ነው አይ ቆይ ከፈች ከፈች እንዴ ምን መክፈት ያስፈልጋል ይያዩ አይደል እንዴ ምንም ነገር የለውም እኮ በቃ አንዴ ክፈቹ አንዳንድ ሰው ተረጋግሞ ካላየ አይገባው ዝም ብለ ፓራሜትሩ ዊድዝ ራሱ ስፓኑኒ የቅርንጫፎቹ ምን እንደሚያደርገው ሉክ አት ዲስ ኤ ወይ ደክሞ ሚሊንክል አለ ዘ ሚሊንክል ሚሊን አንዴ አንዴ ያው ምን አልሰፊ እንደሆነ የቅርንጫፎ በዛ አይነት ሰው ነው እንዴ ሲጀመር እንደዛ አይነት ሰው አትመስልም ነበር እሰይ አሴቲም ከሆነን ምንም ነገር አፕሮች እናደርግ ስንሄድ መጀመሪያ ዲስከስ ማድረግ ነው ይሄ አይደለም በክርክር የሚሆን ነገር የለም ብቻን አድቨንቸርስ ወይ የሆነ ነገር እጂ ጀግና ነኝ ብለህ መተጫውት ከሆነ ዳትስ ኦኬ ግን እኛ ወደ አለ መጎተት መቻል የለብን ከዚህ በኋላ አሴቲሙ ይውሳይን ተወስናለ ሐሳብ የሚያሳምን ከሆነ እንቀጥላለን ማሳምን ከሆነ እሺ ካላችሁ እንዴ እመራለሁ አይደል ያላችሁት እመራለሁ አላልን እንመራራለን ነው የተባለው እኮ ሌላ የተሻለ ከተገኘ እኮ እንዳልን እኮ በቃ እንዴ አቋርጠን በዚህ ጋር ቆጨራው እኮ ይሉ ኑሩ በቃ እናንተ ወጣንበት ምን መለስ ይችላል አረባክ ና በዚህ ጋር በጣም ረጅም ነው ዳጊ ካልተራራ ማለት ነው ያለው ምንጭ ራሱ አረባከ አሁንስ እዚህ ተራራ ላይ እንዴት ነው እንዴት ነው ምን ደርሶ ነው ተራራ ላይ አንተ እዚህ ነው የሚዞረው ማን ተራራ ላይ ተጭራ ነው ካምባ ላይ በቃ ምንም እንትን ምንም ተስፋ አላረግም አረ በእግዚአብሔር ደክሞኝ አይዞሽ ተርሳና ዛፎቹ ፋማውን አንድ አይነት ዛፍ ነው ማለት ጫካ ነው ያለ ነው ከጫካ ውስጥ አንድ ዛፍ ፈልጎ ማግኘት ማለት በጣም በቃ እንደሚከብድ ነገር ነው የሆነ ሰዓት ላይ ዛ ትንሽ እየጥላ አገኘንና ቁጭ ብለን እኛ ልክ የሆነ ተፈጥሮ ያደነቀ ኳላ ኳላ ይወረገር ዞር ላለው እያኛ ከሆነ ቆሽ ነው ካዛ እንዴ እኔ አጥቆት ቆሎ አድርጎታል አረ አረ እንዴ ያንተም ማለት እንዴ እሷ መመኝ ይያልቻ ነበር አረጋጋው እንዴ ምን ሆነ ነው ብዙ መንገድ መጣ ነው ያው ነው ሆኛል ወድቄ ማለት ነው አረጋጉ ምንድነው እንካፈላለን አንተ ሲንካፈለው እንዴ እኮ እንዴ ነው እንካፈለው አንተው እንካፈለው አልኩ ደሙ በጣም አልቀቀቀዋል በስመ አብ እንዴት ልበላው እንዴ ምንድዛል እርቦኝ ብሉ ብሉ ስሜታቱ ምንድነው ደሞ እንዳልን እንደዚህ እንትን ብለ አኔ አይደለም የሚያርኩት ብሉ ዝም ብላ አጥጥ ተካፈሉ ሁለት ወድቄ እንኳን ምሻላል ከኝ አሁን ተደብቀኝ ትበላል አረ ወይ ወይ ነው የምፈልገው አረ እኔ መጀመሪያ ዋስጠኝ ቆይ እሺ ዋስጠኝ ዴ ደሞ አፍኑ አምቆታል ያዝን ካብላ አፈራርሰ ቆሎ አርገዋል እንዴ ቦርሶ ውስጥ ነው የፈራረሰው አረጋጉት አንቸርሶ ሲለዋል ያስፈልገና ነው ቶሎ ግን ጊቭ አፕ አታርጉሽ አላረግንም እኮ ጊቭ አፕ እኔ በቅፈኛል አንድ ነገር ልንገርህ ምንም ተስፋ መቁረጥ አይገባም ዝም ብላችሁ አልቆረጥኩም በትንሽ በትልቁ እንት ማለት አያስፈልግም እስኪ ቆይ ተረጋጋ ካስል ማረግ መቻል አለባችሁ እዚህ ጫካ ውስጥ ነው የመጣነው ወደን ፈቅደን እንኳን የመጣነው ስትራግሉ ታዲያ ታዲያ ምቾት ፈልገን ነው የመጣነው ምቾት ማረግ የለብን ምን ያለኝ እራሴ እሺ እንዳጨርሱት ደግሞ አታስቀሩም ነበረ ከቅድም
የምሬን ነው በኋላ ይርበናል ሲመሽ አያገባኝም ሲመሽ ታ ኦፍ ኮርስ አንተማ ያገባም አይደሽ እና ዋናው ዳጋስ ላይ አይደለም የሚታዘብ ኦፕ ኢየሱስ በስማም ካም ባለግን እንት ቻንድ ነው ማለራመድ እንደሱ አይባልም እኛ ዝሆኖች ነን ሰብሰብ ብለን ነው የምንሄደው አይው እዚህ ጋር ነው ኦ ማይ ጋድ ኦ ማይ ጋድ ኮኩላት ነው ካስ ይልክ ወይ ዲ ወሃ ልቅደም በእናት ልቅደም ልቅደም እንዳትገው እንዳትወርቅ ማይ ጋድ ይሄው እዚህ ጋር ነው እኔ ዲ ሲላን አንዲ አንዲ ልቅደም ይሄው ቅደሚኝ እንቺን በጣም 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 መጠጣ ፈልጌ ተኮኳይ አንተ በጣም ቀዝቃዛ አኮ ጥሩ ነው እስካሁን ድረስ የሚቀሰቀስ ነገር አግኝተሻል ታድለ የኔ ታድለ ቆይ ግን አዳራችን እንዴት ነው አኛንን ቤት ምን ሰራለሽ ተንከባከብንሽ እና ሰብርሽ ኮንዶሚኒየም ነው መሰረኝ ቢስሚላህ ቤት ዛግሪን ከዘበዘፍኩኝ በኋላ ድጋሚ መነሳት በጣም ነበር የከበደኝ ነገሩ ምን አልተደረገልሽ አንቺ አይ በቃ ኦሬዲ በጣም የሆነ ረፍት ነበር የተሰማኝ በጣም ቀዝቅዞ የነበረ ድጋሚ መውጣት ባለ 3 መኝታ ነው መሰሩት እና ውሃው ከዚህ እንዲመጣ ነው ፈልጋ ኩለል ያለው ውሃ ቀጣ ዋስ ባኞ ቤትሽ ምን አምስት እንዲገባ እናረጋለን በቃ ተመንገድ መንገድ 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 ወደ ዋናው መንገድ ወጣን እንዴ እንዴ እዴ ሴፍሻ በዚህ ነው የምንሄደው አይገርም ነው የምንሄደው ግን ይወላችሁ አንድ ነገር ልንገራችሁ በእርግጠኝነት አሁን ዋና መንገድ ላይ ስለደረሰ ምንም ተስፋ እንዳትቆርጡ ደክሞናል ግን ይወላችሁ መንገድ የመጣንበት ነው ካሳውሳችሁ ይሄ ዋናው መንገድ ነው አይናችንን አስራ ያመጡበት መንገድ ነው ገባችሁ ስለዚህ በዚህ ቀጥታ መሄድ እንችላለን በዚህኛው አይመስልም አስተውሱ ግን መኪና መንገድ ላይ መሄዳችሁንም ተብለናል ሁሉም አሁን መግባት አለብን በዚህ ጋር እንግባ በዚህ ጋር እንግባ ዋይ እየጠጣ ነው አረ በእናትህ ማይክ ማይክ ያምርህና ማይክ በቃ አረ እንደጀርሶ በእናትህ እንዴ አንተ አትናገርም እንዴ ተጣ ምን ነው ትጋለ አረ ይደብራል በእናትህ ታበና በቃ አረ እንደጀርሶ በእናትህ እንዴ አንተ አትናገርም እንዴ ተጣ ምን ነው ትጋለ አረ ይደብራል በእናትህ ታበና አረ አደብረም እንዴ ምንድነው እንዴ ምን ሆነ ነው አረ በስማም ምን አደረብልታብት ታብየም ተናለ እንዴት እናገርም እንዴ ምንድነው ወይ ያመጣላለ ወይ እዚ ወይ ያመጣላለ ቅድም ይተጣል ተባለም እንዴ ወይ ያመጣላለ ወይ ቢያንስ አትናገርም እንዴ ስትጣ ወይ ልጣጣ ነው እንጣጣተም እንዴ ነው ብለ አልኳኒ እኔ ነው ታገኛለ የምር ተጣለው የጎሽ ቡድን 5 ኪሎ ሜትር ያህል ተጉዞ ወደ ዛፏ እየቀረበ ነው። የዝሆን ቡድን 7 ኪሎ ሜትር ያህል ተጉዞ የበለጠ ተቃርቧል። ጉማሬም ተጨማሪ 7 ኪሎ ሜትር በሌላ አቅጣጫ ተጉዞ በመቅረብ ላይ ነው። ማን ይቀድም ይሆን? ይኸውልህ ሰይፍሻ አሁን ነው በስትራ አቅጣጫው ነው ቀም ይላል እኮ ቆይ እዚህ ጋር ነው እዚህ ጋር አንዴ ነው እዚህ ጋር አንዴ ነው እስቲ አንዴ ማፑን ነው እኮ ይላችሁ ማፑን ምን ይሆነ እየተቀረበ እንደሆነ ነው የሚያሳየኝ አይ አንተ አው ትንሽ ይቀርብ ግን ትንሽ አወዛግባል ታቃ በእናት እዚህ ጋር ግን ግራ ገባኝ ታቃለህ እንዴት ይሻላል ዋናው መንገዱን ወዲ ስለገባ አው ዋናው መንገዱን ጥግ ዘን ነው የሚሄደው ስለዚህ በቃ በዚህ ጋር ንዳ እሺ ነው ይዛል አድርገው ለምን ዳጊ ለምን ማማው ላይ ነው ባድርን የሚቀለል ዛንዴ ሲፈኝ አው ያምራል ደስ ይላል ምናምን በትወርቅ ይሻላል አልወድቅም ሲጀመር አንተኛ ከተኛን እንኳን በየተራ ነው እንተኛው አንዳችን የመጠበቅ ግዴታ አለብን ግን ሞር ሴፍ ነው ወደ ላይ ምንም ሊመጣብን አይችልም ወፍ እንኳን ማታ ላይ አይመጣም ገብቷል ቅዝቃዜ ይስሽ
እንችላለን ለብሰን የለ እንዴ? በዛ ላይ እሳትና እያይዛለን ገና። ላይ ድረስ መሞድ ድረስ? አይ ታች እያይዘን ነው ላይ ምንተኛ? ከላይ የሆነ ነገር እንትን ብለን ማለት ነው። ችግር የለውም የትም ቢሆን እዚህም ሆነ እዛም ሆነ ብቻ እዚህ አካባቢ እንዲሆን በእናታችሁ ሌላ ሀሰል አቃለው። ግን በእናታችሁ በቃ ይሄን ብቻ አድርጉልኝ፣ ሌላ ምንም ነገር አልጠይቃችሁም። ሎጂካል ብዙ መሻል አለብን። ይሞከር ያለን አማራጭ መሞከር ነው። ወሬ ነው። አሎ በጊዜ መንገድ ልጀምር ነው። መግባባት አንችልም? አንችልም። ይቅርት በጣም ለምን ክፍት አትሆኝም? ለመነጋገር ክፍት ሆኜ ነው። አቦ ምንድን ነው እዚህ ጋር ምንድን ነው? ጨዋታ እኮ አይደለም ያዝ ነው አንዴ። ስሚ አቦ ሲያስጠላ ምን ዋጋ አለው? ታይም የለም ቆም እንዳናድን። አዎ ጨለመብን እንጂ የሚገርም የሚገርም። ሰይፍሻ ከዚህ ጋር ሪቪው ነው ያለው ብዙ ነገር ይታይ። እዚህ ጋር ራሱ ብናድር እንዴት ደስ እንደሚል። እዚህ ጋር ካምፕ ሴት እናድርግ እንዴ? አይ እዚህ ጋር አይደለም፣ እዛ አካባቢ ነው ወይ እንደዚህ ምናምን። አዎ ቆይ እሱን ቼክ እናደርጋለን። የሀገር ቤት ወጣት ናት የተወደደች የተወደደች። እዚህ ንሰቀኝ ምቾቴ ወይ ቀድመሽ እንደመጣተሽ እኮ በቃ የሆነ ወጥ ሰርተሽ እንጀራ ጋግረሽ የምጠብቅ ነው ይመስለው። ያቻትና ለዚህ ነው ያው ሁሉ ድንፋታ ቤታችሁ ያውና። እስኪ ትወርጃታለሽ፣ የምር ትወርጃታለሽ። መጀመሪያ እንደማጨክኑብኝ እኮ አውቃለሁ። ዘንዶ ነው የሚመጣብሽ፣ ለማየት ያብቃሽ። እኔ ጋማ አይመጣም፣ ባይሆን እናንተ ጋር። እኔ የምልሽ እያሸተተ ነው የሚመጣው። አረ በእናታችሁ ኑ፣ ቦርሳውን ምናምን አስቀምጡት፣ አልደከማችሁ? እኔ ቆየው ካረፍ ነይ ተሸከሚ በእናት። አሁን እንጨት እንለቅማለን። እሺ ግን እንዴ ዘንዶ የለም እዚህ? ምን ይሰራል እዚህ ዘንዶ? ምን ያረጋል ዘንዶ? አራት ጥሩት ሲጠሩ እንጨት እያየ ያው እንጨቱ እዛ ጋር ነው። ምረጣ መጀመሪያ። ያው እዚህ ጋር አንድ ሶስት እንጨት ምናምን መቀደም የመረጥኩት አለ። እሷን ይዘን እንመጣ። በዚህ እንጨት ነው ቪላ ቤት ይሰራል። ደስ ያለ ነው። ናይስ እሺ በቃ አንድ ሐሳብ አለ። እንሂድ እዛ ትንሽ እንቀዝቅዝ፣ ራሳችን እናቀዝቅዝ። የት እዛ? አንተ ሰዓት እዚህ ጋር እኮ ድምፁን አሰሙትም እንዴ? መጀመሪያ የምናርፍበትን እናስተካክል እንጂ ማደሪያችንን እናስተካክል። እኔ እኮ ማደሪያ እናስተካክል አልኩም። እኔ አንድ ነገር ልንገራችሁ፣ እንደውም ይሄ ቦታ በጣም አሪፍ ነው። ገባችሁ? ስለዚህ እዚህ ዛፍ ስር እንጨት ምናምን እንፈልግ፣ አምጪ ገጀራውን ስጪ፣ እንጨት ምናምን እንቁረጥ፣ መጀመሪያ እሱን እናስተካክል። ቆይ ስማኛ፣ ከዛ በኋላ ጠዋት ሄደን በደንብ ነው እንጂ የምናደርገው። አሁን ምንም የምታየው ነገር የለም፣ ጨለማ ነው፣ የምናውቀው ነገር የለም። አፍጥኑት አፍጥኑት እኮ በጣም በጣም። እንኳን ከማታውቀው ሰው ጋር ከምታውቀው ሰው ጋር ራሱ ጊዜ ለማሳለፍ እንደዚህ አይነት ቦታ ላይ እርቦ ጠምቶ ምናምን በቃ በጣም ከባድ ነው። የምትፈራቸው ነገሮች እና የሚያሳስቡህ ነገሮች ብዙ ሆኖ ነው የሚቀርቡልህ እጅህ ላይ ማለት ነው። ቤታችን ጸዳ። ሳይል ላይ ነው። ይሄ
ረጨን ለመወገድ ባትሪታል ባጉስት ነው ወይስ ቼክ አርጉ ሳይድ ባይክ ላይ ባጉ ላይ በሌፍት ዘራይ ሳይዳ ቼክ አርጉ ኦኬ አላ አገኘ እስኪ ናይስ አገልሽ ቅድም የሰበሰብ ነው እንጨት እስካሁን ማይደርቃት እንዴ አይ ትንሽ ጠፈፈ ብሏል እንሞክረው እስቲ ይሞከር አይሻል ሶስት ወደ ማቀጣጠሉን እንዲደረላ ማቀጣጠል እንግዲህ ክብሪት የለንም ምን የለንም ኦልድ ስኩል ይላል እዚህ ኦልድ ስኩል ጀምር አንቺ ተሰጥዋለሽ መስል ማ ሞከር ያምስ እንደዚህ ለያዘው እንዴ ጣጋርክ እሳት ምን ፈጥረው እንደ ድሮ ሰው እኛው ነን ባይዘው በዛ በጣም እጄ ራሱ በጣም ተልጦ ነበርውላ ማለት አዎ እንዴ ናይስ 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 ዊ ሜድ ኢት ዊ ሜድ ኢት የመጣን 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 የስ አይ አረለ ዋናው እምነት ነው ትጋት በደንብ ፈቆ ብዙች ብዙች ካሚ አራክ ይጣፋ እንዴ አሁን ፍበል አ በጣም ያብራል ይሆን መስለኝ አይዞ yes nice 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 ደረቅ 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 guys እንደ ነው ኮራ ለዛ ጋር ነው ቆይ ልፈ ነው በዚህ ጋር አብዛኛውን ጨምሬዋለሁ በቃ አሪፍ ነው በጣም አጥቴ ነገር አሪፍ ቤት ይሆነ ነው በዚህ ጋር በዚህ ጋር ሴፍ አሪፍ ነው ተሸፈነ እ ይሄው እስቲ እስቲ አዎ ናይ ተሸፈነ በጣም አሪፍ በጣም አሪፍ እኔ ልላችሁ ይሄ ለትራስ ነበር እኔ ያዘጋጀሁት እኮ ይሁና አራሪ ደሞ እንቀጣጣለ ያለኩ ሌላን ቆርጥ ደረቅ እንጨት አዎ ደረጃ ጃኬት ይመጣ በዚህ ሰዓት አሀ እና ታዲያ ጀለማ እኮ ነው ለምርከስ ታውና ሳታነድ ትልትል ነው እንዴ ልታደር ነው ወይ የሆነ ግማሹ ነገር ንቁረጣውና ከዛ በኋላ ማለት እንጨ ተርጥብ እኮ ነው ቀደም ብለን ላይ ሰዓት እንደሚያስፈልገ ምናምን አላወቅንም ነበር አዎ በርጥቡ እንጨት ይከታተላል ብዬ ማመን ራሱ ግራ ገብቶኛል እኔ እዚች ጋር እናቀጣጥላለን አረ የወሎዳችንን መከታተል ራሱ እዚህ ጋር ቢሆን ይሻላል ለምሳሌ እሺ እሱ ችግር ነው ይሄ ግን እርጥብ ነው ጋይስ እሳቱ እንዳይጠፋ በተራ በተራ እንጠብቅ ለዛ ነው መጀመሪያ ዙር ያልኳችሁ ቆይ በቃ እኔ መጀመሪያ ዙር ጠብቃለሁ እ በየሆነ ሰዓት ፈረቀው እሳቱ እንዳይጠፋ እኮ ይላችሁ በጣም ነክተን ነው መጠበቅ ያለብን እሺ እንዳትፈኝ አው ግድ ግድ እሺ እህ እርጥብ እንጨት ነው የሚቀጣጠል አይመስለኝም ደረቅ እንጨት እስኪ ዞር ዞር ብለ እይልኝና ና ባትሪ እሺ ቶሎ ባለቀ ይያልኩ እኮ እናዚህ ግን ነገር ምክረኝ ነው ለሱ አራጅ ይዘን ነገር ነው ከሊ እንዴንሽ እንዴን ኦ ማይ ጋድ ሰላም ነው ሰላም ነሽ አለንደና ወይኔ ታድለ በእናት እንጨት አግኝታል ደረቅ እንጨት እናት እንጨት እንኳን ሱን ነው ሌላ እንጨት ነው አኛ ደሞ ጭራሽ አልቀጣጣላለን እርጥብ ነው የኛ እንጨት በእናት እንሽ እንጨት አውሰኝ ጭራሽ አላያያዛችሁ አላያያዝም እኛ እኮ ለምን አጥናኑንም እኛ እኮ እዛ ጋር የት ጋር ናችሁ ጋድ ጸዴ ነው እናንተ አንተ በእናት ኑ ናኒ ቆይ ልጥራቸው አይኔ ልጆች እንደዛ ከሆነም ቆይ አሺ አራ ሰይፍሻ አንተ ቆሎ እንዲቆዩ ተላላችሁ በጣም የሚያስፈራ እነዛን የዞን ግሩፕ አግኝቻቸዋለሁ አራ ወከ
አዎ በእናታችሁ ምንም መሳታ ሊያዝ ብሏቸዋል። ኑ ብያቸዋለሁ። ማለት እየመጡ እንዴት ምን አገባኝ እንዴ? እኛ ለፍተናል። ኮምፒቲሽን ታዲያ በዚህ ጨለማ እነሱ ብቻቸው ምን ይምሉ? በቃ አሁን እየመጡ ነው። ትንሽ እዚህ ወይ እረፍት ያርጉና ማለት አሁን በዚህ ጨለማ አስበዋል። በጣም ነው የሚያስፈራው። ጨካታ ያዘለ እኮ እኛ ምን አገባን? አይዞ ተኛ፣ ዝም ብለህ አንተ ስትቀሰቀስ ትነሳለህ ደግሞ ለመቀስቀስ። ነይ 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 ደህና ደሩ ብሎ እንግዲህ ቻው፣ ደህና ደር። አራምዱ አንድም ደስ አለኝ። ከዛ ደግሞ ሁለተኛም ደስ አለኝ። ሁለቱ ደስ ያለኝ ለምንድን ነው? አንደኛ ስለተገናኘን ደስ አለኝ። ሁለተኛ ደግሞ ሄደው ባለማሸነፋቸው እኛም ባለመቅደማቸው ደስ አለኝ። ሶ ሁለት ደስታ ደስ አለኝ ማለት ነው። እሳቱንም ሼር አደረግን። እናንተም ቢቢም ቢያላችሁን ነገር እኛ ተጋግዘን አይደል? አሁን ደግሞ ማፑንም በደንብ አብረን ተጋግዘን እናንተ የገባችሁን ደግሞ እዚህ ላይ ጨምረን ቦታው ላይ ብንደርስና ተባብረን በአንድነት ኮንዲሽን ቁን ገባኝ። ታደም እንዴት ነው አንድ የተለያየ ቲሙን እንዴት ነው አንድ እንደ አንድ ቲም አጥቶ እሱንም በመታደም እንደ እንትን ብናደርገው አረ ይቻላል። አረባካ ቀረም ምንሆነው አንተ አረ አንተ አትጨቃጨቀ። ምንድነው የምትለው አንተ? ምን ምን ሆናችሁ? አይ አስቡት፣ የኔ አስቡት። ምንም ችግር የለውም። ኮምፒቲሽን ኮምፒቲሽን ነው። አሹ ልክ ነው ልክ ነው። ግን እንደ ሀገር ስታይ ደግሞ አንድ ላይ እንደ ቤተሰብ ሄደን ብንስንትን ብንል መንገዱ ይቀልልናል። ያስማማናል። እኔ መንገዱ ይቀልልናል። አሪፍ ነው። ግን አይደለም ሁለቱም ግሩፕ እኮ ነው የሚጠቀመው እኮ ምን ሆነ ተጎራበጡንና አይ መሳላቀሉ ጥሩ አርገው ነው እነሱ ጋር ያለው። አይ ፍቅር ካለ ግን ጥንጥ ቤትም እንደሚያኖር ተረድቶ ቤት ሳሚር ተጨምሮ ለስድስት አድረና አረኛ ምን ተኛበ አቦ ነጋ በልበና ታዲያ አቦ ተነስ እንዴ! እዚህ እኮ የቆመው ሮቦት አይደለም። ስሚ ቆይ፣ ቀስ ብለህ ቀስ ጋራ ሸንተር ነው ስንኖር ስንኖር ነው ስቴካንስቶ እንዴ አይ ብሎ ነገር የለም እኮ እንደ 5 ደቂቃ ያለች ምን ቅርጽ ትልሽ? እሺ እንደዛ ከሆነማ ተባለ። ተነሽ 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 በቃ ሰዓት ደርሷል። ወይኔ ሁላችንም በየተራ እንደዚህ ልንሆን ነው። ተነሽ። ለመጀመሪያ ጊዜ ውጪ ላይ አደርኩት የዛኔ ነበረ ማለት እንዴ? ከቤት ጨርሻ ታቂ ማለት ነው እንዴ? ኖርማል ዋይልድ የሆነ ቦታ ነው። አይ ከቤት ውጪ ሲላል አይ ተው ረገፍ የአውሬ ድምፅ አይሰማህም? በጣም ነው የሚያስፈራው። ይሄ የአውሬ ድምፅ የሚሰማ ምን አይነት ድምጽ ነው? ይሄ ድምጽ ነው በእናትህ ሰማህ? ምንድን ነው? የሆነ ድምጽ ነበር። ምንድን ነው? እንጃ ብቻ በጣም ኃይለኛ ድምጽ ነበር። ስማ፣ አንተ ሶሴት አለች። አልተነሳሽም? አንተ ሰዓቱ ራሱ ኦልሞስት ጠፍቷል እኮ። ተነሱ፣ ሰዓቱ እየሄደብን ነው። ተነሱ፣ ቀስቅሹ። እሱ ወንጀል ወይ ነው? ሳሚር ተነሳ። ኦ ተነስ፣ ተነስ፣ ተነስ። ወንጀል አንቺ ነው
ብራዘር ተነስ ተነስ አባ ምን ነገር ተነስ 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 አ የተኛ ሰው ትጄ ትጄ ተነሽ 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 ነጋኩ ስድስት ሰዓት ነው እስከ ስድስት ሰዓት ተኛለሽ ነጋበይ ነጋበይ አረ ነጋበይ ስንት ሰዓት ብሎ አሳለፍ እ ተናጠጥ እግዚአብሔር ይመስገን እንደምን አደርሽ ደግነሽ ቤተነሽ ሰዓት ሄዶ ሰዓት ሄዶ ማን ያውቃል ሌሎቹ ቲሞች የእኔ ስንት መንገድ ተጉዟል ስንት ሰዓቱ ነው ኦልሞስት ስንት ሰዓት 12 ሰዓት አካባቢ ነው አሉ አሉ መንቀሳቀስ አለብን ተነሽ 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 ተደሩ ተራቹ ትንሽ ይደናጥ ትንሽ ትንሽ ና ብለው ልክ ያው ያገኘናቸው ልጆች ሲያግዙት የዞን ግሩፕ ሲያግዙ ተንኮልም ሊሆን ይችላል ልክ ሲያግዙት ጎትቷቸው አብረው ገቡ ሳይው ደሞ ይሄን የሚያልሰው ግንድስ ነው ያለው አይታችሁት ሆነ እንደዚህ ምን ተጠፍ ሆነ ውሃማ ነገር አይታው ወንዞል ሰማያዊው መስመሩ ካምቦ አላ ራሱ የሚከረን እኮ ለትንሽ ይኮ ነው ሞስታዩ አይ ትንሽ ላይ መስል ማፕ ነው ማፕ ላይ ነው ቅርብ ይመስል እንጂ በጣም ተመዝማዝማዝ መንገድ አለ ሁለት ደማይታር ፕሎቶቹ እነዚህ ተራራማ መሆናቸው ነው የሚያሳይ ብዙ መንገድ ነው የሚቀረው ሁለተኛ ቀን ደግሞ ጧት አንድ ሰዓት ነው ፀሐይ ወጣች የትም ቦታ ነው እንደዚህ አጋጥማኝ አታውቅም የትም እንደዚህ ቀን ቀጥራን ነው የሚመስለው ሀረጉን ይዛ ትንጃውጁ አለች ያኛውም እንደዚህ ራሴን እንዴ ገነት ነው ያለ ነው እስክል ድረስ ራሳ ነው የተላከነው ነገር ስማ ከትላንትናው ዛሬ እኔ በጣም ደክሞኛል የእውነት ለመናገር ሀ ደክሞኛል እርቦኛል የምን ራብ ነው የእውነት ይሄ ጧት ላይ ሞረሞር ነገር አለቻ ካላ ከዚህ በላይ ቆም ሽክ ነው ምን ምግብ ኦሬዲ ጨረሰናል ትንሽ ነው ቀረች የምር እኔ ምንም መንቀሳቀስ አይመስለኝም ኮም በኋላ ፈጣን ተንቀሳቀሳል ማማራጃል እሺ ውሃውን ጠጣሁን ዋ የምትጠጣ ሰዓት አይመስለኝም ያን ደግሞ እንጂ ማረጉን ምናምን ደግሞ ካጣጣመን በኋላ ሚሽን እንዳለን سنናስተውስ ድጋሚ ሩጫ ከዛ የትም በለው እንዴ ትራንትናም እንዲያርገ ነው ይሄን ውሃ እንዲቀር ያደረከው የምር አልሰማም ይቅር ማርያምን ራም የምር አልሰማም እኔ አልቻልኩም እኔ ዘርዘር በል የምር አልቻልኩም በል እዚህ አንበላ አንበላ ማለት አረ በእናታችሁ
ፈተናው በስቶባቸው ድካማቸው አይሏል። የሚበላ የሚጠጣም ተማናምኖባቸዋል። አንድነታቸው ላልቶ ላልቶ ይሄደ ከባድ አደጋ ተጋርጦባቸዋል። ያ መተጋገዛቸው ጠፍቶ እርስ በርስ መባላት ጀምረዋል። ራስ ወዳድነት ንክሶባቸዋል። ምግብ ምግብ ተላላ እንዴ? እንዴ? እሺ ምን ይባላል? አንቺ ምግብ ትያለሽ ሱ ምግብ ይላል። ማሺ አወቶኝ ይዱ በቃ መጣሉ። ታጂ መጣሉ ይዱ በቃ እንዴ? ምግብ ነው እንዴ ሰው ነው? ምን ታገስ? አልበላንም ሁለተኛ ቀናችን ነው ውለን አድረን ይዋል ነው ድጋሚ ዋው ምናምን ጨርሰናል የሆነ ሰዓት ላይ ወደቀ ሰይፉ አልቻለም ለዶክተሩ አደውልላት ስልክ ይዘቻለ አይደል ስልክ የሁለት አሽ ስልክ ያለ አረጋጋ ታይ ሳይ የሱ ግሩፖች እዚህ ቀመጡ እኛ የማሩን እንት ነው ከዛ ነው ወይኛ እዚህ አካባቢ እንፈልግ አይ እናንተ እዚህ ሁኑ በቃ ነው አይ እዚህ አጠገቡ ላይ እንት እንፈልግ ይሄ ተቆፍሩ የሚበሉ ስሩ ቆጭሩ እንደሱ ዋ ወጭሩን አ አ ወጭሩ ቆጭሩ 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 በቃ እኛ እንሂድ እኮ እናንተ ሂድ ሰው ቶሎ ብለህ እንትናት እግሬ ኮድታል እሺ ቀመሰ ሰው አስቀምሱን በእናታችሁ ደሞ ከቀድም ጀምሮ ነኝ ነው ሀስቤ ነበር አትሊስት ብታስቀድሙ ምን አለበት
ጨብሽ፣ እኔ ተረጋጋ። ይበቃል እሱን እኮ። አንተ አረ ፍሬንድ ናይስ ነው ግና? አዎ ያው ነጭ ነገር አዎ ነው። ጭራሽ እናገኛለን ቢያይ ስፔክታል አድርኩ ነበር። ሌላ አለ እንዴ? አረ እንትን ነው እኮ አፈ ከትላንት ዛሬ የሚጣፍጥ እርቦ ነው። ምግብ የሚጣፍጥ ሲርብ እኮ ታውቃለህ። ምንም ነገር ሲርብ ምን ስል ስሜታዊ ይሆናል እና በቃ ያን ነገር ለማስታገስ የምትወስናቸው ውሳኔዎች ይኖራሉ። ያው ከሰው ሰው ይለያያል እና መራ ብቻ አይደለም ብዙ ነገሮች ቻሌንጅ ራሱ እንዴ እርምጃው ፀሐዩ ግን ሚኬ እመን እሱ አይሻልም ከኛ እንጃ አረቆ ያስባል አረቆ ያስባል እና ታዲያ ነይስ ባለፈው እንደዛ ያልኳችሁ ነበር አንነ ብራን ቁጥና ነው ኩባት ነበር ግን ሰሚ አጣ ስለዚህ አንተ ተቀየርክ ከዛ ነው አሁን የጣው ዌልካም ተገኘ በሉኝ በእናታችሁ ነው ምን ሰው ጣብ ምን አረጋው ነው ማለት ማን ያወጣው ይመቻቹ ማን ያወጣው ወይኔ እንዴት እንደደከመኝ በስ አረ በእናትሽ ጣብ አርግልኝ አፌል ቀያ መጣ አዙሮ በቃ አጥጭ ሳሚ ግሬን ብቻ እንዳትናታኝ ነኝ ይሄ አመነጣ ጣራቱ ወይ ለራቅህ መሰለኝ። አረ ሰዎች ልክ ነን ግን በዚህ ነው መስለኝ እንትን እንየው እሺ ቼክ አናግርሽ ቼክ ነው አንዴ ደርሰናል ኦልሬዲ አይ ሆፕ የመጀመሪያዎቹ እንደምንሆን ባይ ዘ ወይ ተስፋ አለን እኔ ግን እየዞረብኝ ነው አይዞህ እሺ እኚህ ሰውዬ ስንነሳ ኦሬንጅ ስጥናሉ እንዴ አይደሉ እሳቸው ናቸው ግጠኛ ነህ እንደምንም እንደምንም ሜጃውን ቢጠቁሙን በቃ እንዴት ዋሉ ሰላም ነው እንኳን ደህና ቆዩን እንኳን ደህና ቆዩን አለን አለን እኛ ሶስት ወተዱ አራላ ደኛናቾ በዚህ ደን ውስጥ እንዴት ለያያላችሁ ደን እንደ እናንተ ውስጥ የገባችሁ እኮ ህብረት ለመማር እንድትማሩ ነው እኛ ያስገባ ነው አንድነት እንድትማሩ ነው እሺ አጣናቾ በጣም ትልቁ እረ ተፈጥሮ እንዴት ያው እንትኑ ሰንበለጡ ደኑ ሁሉ እንስሳው አብሮ መኖሩ እንድትለምዱ ነው እኛ እንዴት እንደምንኖር እንድትለምዱ ነው እንጂ እነሱን በዚህ ደን ጥላችሁ እንዴት ነው የምትወጡ እረ ባክ እረ እረ እንዴት አይደለም እረ ምንም አልተማራችሁም ምንም አልተማራችሁም በጣም የምገርም ነው እረ እረ እረባካችሁ ምንም አልተማራችሁም አረ እረባካችሁ አልሰማን በቃ
ስንነሳ የነገሩን ነገር ነበር በህብረት ተጋግዛችሁ በህብረት አንድ ላይ ሆናችሁ እንደዚህ አድርጉ እንደዚህ አድርጉ ብዙ ነገር ነግረውናልና እኛ እሱን ረስተናል ነው ለካ ያንዱን ጥሎ ምናምን ስለመሄድ አንዱን ትቶ ስለማሸነፍ ምናምን ያንዱን ውድቀት ለማየት ምናምን ያለው ስሜት ለካ በድካም በመናምን የመጣ ነውና ልክ እሳቸውን ስናያቸው በቃ ዞር በሉ ምናምን ብለው እንትን ሲሉን ተዛሬ መንገድ ሀ ጋይስ የምን መንገድ አልኳችሁ ይው በጋራ መጣ ደረው አውቀቱ ነው እዚህ አይ ቲንክ ዩ አር ዘ ፈርስት ጋይስ ካም ኦን ካም ኦን ካም ኦን ካም አንያ አለምንም ዱብ ዱብ ምን ራሱ አሪፍ ምን እንደሚያጋጥመን አናቀ ዛፏ ጋር ያደርስ የሚችለው መንገድ እንዳገኘን ስናቅ የነበረው ኤክሳይትመንት በተመሳሳይ ሰዓት ደግሞ ያለው ሪስክ ተቀድመን ነበር ወይ ማይክ ናንጂ ይቅየምና አልቻለ ምን ነው ተነሽ ትንሽ ቆይ ቀር ተነሽ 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 ፈታ ሌላ እንትን እንዳይቀርመን እኮ ነው ብሮ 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 ኦሬዲ መንገዱን አግኝተነው አሁን እንደቀረ ኡህ ካም ኦን ጋይስ ማር አግኝተን ነበረ ይዘን እየመጣ መንገድ ላይ ስንላፋ ወደቀ ጀመር ሬስቶራንቱን ስናገኘው ምናምን ህልም ነው ይመስላል ሁላችንም አላወራንም አልተመካከርንም በቃ ጋባን ቀጥታ መጀመሪያ ያነሰውት ሀባብ ነው ሀባቡን አስቼ መብላት እንትኑ ምናምን እንዴ በሳ ማረክ ሲገባኝ አልቻልኩም አቅም ሁሉ አጣ እንኳን በሰላም አጣችሁ ሰዎች
እንዴት በሰላም መጣችሁ? ሁለት ቀን ሙሉ በራብ ቆይታችሁ እንዴት ነው? ራቡ ምን ይመስላል? ድካሙ ምን ይመስላል? ደኑ ምን ይመስላል? አሁን ደግሞ ምግብ የበላችሁ ነው? እኔ ሳያያችሁ እንዴት ነው ምግቡ? አሪፍ ነው። ከሁለት ቀን በኋላ ምግቡ በጣም ይጣፍጣል አይደለም? በጣም ምግቡም ያው የአካባቢያችን ምርት ነው። ኦርጋኒክ የጨበራጭ ጡራ ብሔራዊ ፓርክ ሰፋሪ ሎጅ ሆቴል ነው ባለው። ይሄ እንግዲህ እዚህ በዚህ አካባቢ ምርት በዚህ ነው ተሰራ። በጣም ይጣፍጣል አይደለም? በጣም ምግቡን ስናይ ሰፈርንበት። ኑ እንጨቷን ላሳያችሁ፣ ተከተሉ። ሳፌድ አይገርምም? ሩቅ አይደለም። ማምን ነው ሄደው አይናችንን ያሰሩ። ለዛ ነው መረቅን ስንመጣደርንበት ቦታ እኮ ነው። ናይስ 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 ናይስ። በጣም ይገርማል። በጣም ያናድዳል። ሁለት እርምጃ እኮ አልተራመርንም ከነበርንበት። ተራምደን ይኸውና እኮ ሲሉን በጣም ነው በቃ። እኔ እስማም አጠገብ ያለውን ነገር ማየት የዚህን ያህል በቃ ከልብ ያላዩት ነገር አለ አይደል? ከልብ ያላዩት በቃ ከልብ ያላየሁትም እንጂ እዛው አጠገብ የነበረውን ነገር እንደዛ ሁለት ቀን ሙሉ የዞርኩት እዛሽ ጋር የነበረችዋን ነገር አላየሁም። አጠገባችን ያለው የኛ የሆነውን ማየት ትተን ሩቅ ስንማትር ሕይወታችን በድካም የተሞላ ይሆናል። ጨበራ ጩርጩራ ፓርክ የኢትዮጵያ ተምሳሌት ፓርክ ነው። ኢትዮጵያን የሚወክል ፓርክ ነው። በውስጡ የተለያዩ እንስሳትን አቅፎ አስማምቶ የሚበላውን የሚጠጣውን አሟልቶ ያኖራቸዋል። ኢትዮጵያም እንዲሁ ነች። እኛስ እሷን እንመስላለን? ተመችተናታል? ቡድኖቹ አንድ በመሆናቸው ለድል በቅተዋል። በአንድነት የማይታለፍ ፈተና የለም። ኢትዮጵያ ለሁሉም ልጆቿ የሚበቃ በረከት ያላት ሀገር ነች። እዚህ ጋር በትንሿ ጊዜ የጋራነትን፣ መተሳሰብን፣ መከባበርን የሚለውን ነገር ኤክስፒሪየንስ በደንብ አድርገ ነውና ከምር ሰው መስጠት እንዳለብን ከምን ነገር በላይ የእኛነታችን የሚለው ነገር ከፍ ማለት እንዳለበት ተረድተናል። እንስሳቶች እዚህ አካባቢ ላይ የተለያየ እንስሳት አለ። በጣም አደገኛዎች እንስሳቶች አሉ። ትንንሽ እንስሳ አለ። ሶ ይሄ ሁሉ እንስሳ የተለያየ ተፈጥሮ ያለው እንስሳ ነው። የተለያየ ፍላጎት፣ የተለያየ አመጋገብ ያለው እንስሳ ነው። ይሄንን በሰው ስንመስለው የተለያየ ብሔር፣ የተለያየ እምነት፣ የተለያየ አኗኗር ይሄ ነው እና እንስሳቶቹ በዚህ ባህሪያቸውና በዚህ ተፈጥሯቸው ተቻችለው ነው ያሉት። አብሩ ጎን ለጎን እየኖሩ ነው እና ምንም አይነት የሚረብሽ ድምፅ ሁሉ አትሰሙም። ምንም አይነት የሚረብሽ ነገር አታዩም። ምንም አይነት መተናኮል የለም። እርስ በርሳቸው እየኖሩ ነው ያሉት። የሰው ልጅ ግን ማገናዘብ እየቻለ ጭንቅላት ተሰጥቶናል፣ ህሊና የሚባል ነገር ተሰጥቶናል። ከነሱ የተሻለ ብዙ ነገር ተፈጥሮ ተሰጥቶን እኛ ግን ከነሱ የተሻለን ሆነን አልተገኘም። ሶ እኔን ያስተማረኝ አብረን በህብረት ተቻችለን በደንብ ተጠቃቅመን መኖር እየቻለን ይሄንን ማድረግ አለመቻላችንን አሁንም በደንብ አስገንዝቦኛል። እነዚህ ሁሉ ተከባብሮ እዚህ አብሮ እንደምኖሩ አገር ኢትዮጵያችን ኢትዮጵያ ህዝብ እንደዚህ ተከባብሮና ተዋዶ ቢኖሩ ምን ያህል ሀብት እንዳለን በዚህ በቀላሉ መገመት ይቻላል። ድሮ የኛ ሰው ተረት በእጅ ያለው ወርቅ በዛ ልክ ነው። አሁን ለምሳሌ የኛ ህዝብ የኛ በቃ ወደ እኛ አናየም። ብዙ ጊዜ ወደዛ ነው የምናየው። ወደዛ አሁን እናንተም ይሄ እይታ ነው እናንተ ሁለት ቀን ሙሉ ያስለፈው የተፈለገው ዛፍ እዚህ ያለች ወደ ራሳችሁ ወደኛ ባለማየታችን እዛው እየፈለጋችሁ ሁለት ቀን ሙሉ ቆያችሁ። ይሄ በዚህም እናንተ የምትማሩበት ነገር ይኖራል ብዬ ገምታለሁ። ሁለት ቀን ሙሉ እናንተ እዛ ጋር ስትዞሩ ስትደክሙ ራብ ነበረ። በዛ ራብ ምክንያት ስትጋጩ ነበረ፣ ስትጣሉ ነበረ። ከእናንተ አሁን ስንሰማው ይሄን ሁሉ ጥላቻውን ግጭቱን ትታችሁ መጨረሻ ላይ ተሰባስባችሁ ወደ አንድ ስትሆኑና እዚህ ላይ እንጨቱን አግኝታችሁ በብረት ስትቀመጡ እንዴት ያማረ ነው!
ይሄ አሁን ለምሳሌ እኛ ጭቅጭቁን ትተን ንትርኩን ትተን አንድ ብንሆንና ብንሰማማ እንደዚህ አማረ ይሆናል ማለት ነው። ይሄ ሐሳብ ይገልጻል ማለት ነው። ለማንኛውም እየተጨቃጨቃችሁ እየተነጋረጋችሁ እየተጋጫችሁም ቢሆን አንድ ላይ መጣችሁ መጥረሻ ላይ ባንድ ሐሳብ ተስማምታችሁ እንደዚህ ስለተቀመጣችሁ የተባለ 250 ሺህ ብር ለሶስታችሁም እንድትከፋፈሉ ወሰነናል። እናንተ ልክ እንደኛ እንደ አራተኛ ቡድን ሆናችሁ ከኛ ጋር ስትለፉ ነበር ስትደክሙ ነበር አይዟችሁ ይያላችሁ ስታበረቱ ነበር ሲርበን እየተራባችሁ ነበር በእኛ ፊት እንኳን ምግብ ላለመብላት እኛ ላለማስቀናት ራስ ጥረት አድርጋችሁ ጾማችሁን ሁላችኋል። ስለዚህ እናንተ አራተኛ ቡድን ናችሁ እናንተን እንደ አስረኛ ቁጥር ናችሁ 25 ሺህ ብር ለእናንተ ሸልማለሁ ማለት ነው። ኢቤስ ቴሌቪዥን እንኳን ለ2016 በሰላም አደረሳችሁ ይያለ ለሁሉም ስካውት አባላት 51 ናችሁ ለሁላችሁም ጫማ ስጦታ ሰጥቷችኋል ማለት ነው። ስለተደረገልን ሽልማት በጨባጭ ጥራ በራይ ፋርክስም አመሰግናችኋለሁ በጣም ወዳችኋለሁ። በመቀጠል ያው የጨባጭ ጥራ በራይ ፋርክ በአገር ደረጃ በኢትዮጵያ ደረጃም ጎልቶ እንድታይና ለኢትዮጵያ ሕዝብ ለሞላው አገር ያለው ቱሪስትም ሆነ ኢትዮጵያውያን መጥቶ እንድትጎበኙ እኔ ሼር እንድታደርጉ መልእክቴን አስተላልፋለሁ። ኤቢሲ ቴሌቪዥን ፕሮግራም ጨባጭ ጥራ በራይ ፋርክ መጥቶ ከዚህ 6 አመት በፊት ተጎብኝቶ በአገር ደረጃ አስተዋቆ ነበር። አሁንም ከዚህ 6 አመት በኋላ መጣችሁ እንደገና ስለ ጎበኛችሁ በጣም አመሰግናለሁ። ቀጥሉ ይላል። Oh,